ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን ወደ እናንተ የማደርሳችሁ በጣም የሚገርም ሀሳብ አለኝ። እስከ መጨረሻው ካዳመጣችሁኝ ጠቃሚ ነገር ታገኙበታላችሁ ብዬ አስባለሁ። እናንተም ደግሞ እንደለመዳችሁት እኔ ብቻ ስላወራው ስላቀረብኩላችሁ አይደለም፣ የእናንተንም ደግሞ ምርጥ ሀሳቦች፣ አስተያየቶች፣ ምክሮች ከስር ለግሱልን። ከዚህ በተጨማሪ ሌሎች እህት ወንድሞቻችን በሚሰጧችሁ ሀሳብ ላይ ተመስርታችሁ ምክራችሁን፣ ሀሳብ አስተያየታችሁ እንድትለግሷቸው እንጠይቃለን። ይህንም ደግሞ ላደረጋችሁ ሰዎች ምስጋናችን እጅግ በጣም ከፍ ያለ ነው። በዚህ አጭር ቆይታችን አጭበርባሪ ወንዶች ለሴቶች የሚዋሽቱን 5 ነገሮች እነግራችኋለሁ። ድብቅ የሆኑ ሚስጥሮች፣ እንዲሁም ደግሞ እናንተን በቀላሉ የሚሸውዱ ነገር ግን እውነት የሚመስሉ የወንድ ልጅ በተለይም ደግሞ የውሸታም ወንድ ፍላጎቶችን እናወራለን። የዚህ ሀሳብ ዋና አላማችን ብዙ እህቶቻችን የልብ ስብራት ደርሶባችሁ ከዚህ በኋላ ወንድን እርም ያላችሁ ወይም ደግሞ እንዳትሉ፣ ከዚህ በተጨማሪ ጊዜያችሁን፣ ጉልበታችሁን፣ ወጣትነታችሁን፣ ገንዘባችሁን እንዳታባክኑና የማትፈልጉት ጣጣ ውስጥና ተስፋ መቁረጥ ውስጥ እንዳትገቡ ለማድረግ የሚገራርሙ ሀሳቦች እነግራችኋለሁ ማለት ነው። እንግዲህ ወደ መጀመሪያው የወንድ ልጅ ውሸት ነው የምነግራችሁ። እኔ ልተኛሽ የፈለግኩት ወይም ደግሞ ከአንቺ ጋር ወሲብ ልፈጽም የፈለጉት የበለጠ አንቺን ለመቅረብ ነው፣ ከአንቺ ጋር ለመተዋወቅ ነው የምትሏ ገራሚ ውሸት ሆነ አግኝቻታለሁ። ይቺ የተለመደች ውሸት ነች። እነዚህ ውሸቶች ደግሞ በብዙ ነገር ሊገለጡ ይችላሉ። ለምሳሌ እኔና እቤቴ እንጫወት ይልሻል። ውጭ እኮ መጫወት ትችላላችሁ፣ ካፌ ውስጥ ወይም ደግሞ ብዙ ሰው ባለበት ቦታ። ወይም እንጠጣ ሊልሽ ይችላል። ወደ ሆቴል ይወስድሽና እንጠጣ ይልሽና ከዛ አንድ ሁለት ካላችሁ በኋላ ለምን ብቻችንን ሆነን አናወራም እየጠጣም ብሎ ወደ ክላስ የሚወስድሽ ከሆነ ይሄ ሰው ከአንቺ ወሲብ ፈልጎ ነው እንጂ የግድ ወዶሻል ማለት አይደለም። ከዚህ በተጨማሪ እቤቴ እኔና እንጫወት ወይም እኔ ጋር እንዋልና አብረን ስንጫወት እንዋል የሚልሽ ከሆነ ይሄ ሰው ከአንቺ ወሲብ ፈልጓል፣ ሊያታልልሽ ፈልጓል። ወሲብ ፈልጎ ነገር ግን አንቺን ለመቅረብ ነው፣ ከአንቺ ጋር ለመተዋወቅ ነው ብሎ ይነግርሻል። በዚህ ጊዜም አንቺ ታምኘዋለሽ ማለት ነው። ሌላው በጣም እችን ነገር የምመለከታት ከወሲብ ጋር ቤቴን እይልኝ ይልሻል። ላጤ ከሆነ እኔና ቤቴን እይልኝ፣ መርቂልኝ፣ ቡና ፊልኝ ወይም ደግሞ ቡና ላፍላልሽ ብሎ የሚጠራሽ ከሆነ ያን ነገር ፈልጓል ማለት ነው። ከዚህ በተጨማሪ አንዳንድ ወንዶች በተደጋጋሚ የሚያደርጓት ውሸት ደግሞ ምንድነች መሰላችሁ? አሞኛል ይልሻል። ቤት ተኝቶ አሞኛል፣ በጣም ችግር ውስጥ ነኝ፣ ነይ ይልሻል ማለት ነው። እና ይህም አንድ ማታለያ መንገድ ነው ማለት ነው። ለእህቶቼ ልነግራችሁ የምፈልገው ትልቁ ነገር ምንም ያህል ወንድ ለፍቅር ወይም ደግሞ ለትዳር ቢመኝሽ ቢፈልግሽ ሊተኛሽ እንደሚፈልግ ማወቅ መቻል አለብሽ። የትኛውም ወንድ የሚያፈቅርሽም የማያፈቅርሽም ወንድ ከአንቺ ጋር መተኛት እንደሚፈልግ መረዳት መቻል አለብሽ። ስለዚህ እዚህ ላይ ትልቅ እህቶቼ መውሰድ ያለባችሁ ሳያገባሽ ወይም ደግሞ ከሱ ምንም አይነት ነገር ሳታረጋግጪ ለአንቺ መስዋዕትነት ሳታስከፊው ከሱ ጋር ለመተኛት መቻል ትልቅ አደጋ ነው ብዬ አስባለሁ። ሁለተኛ የውሸታም ወንዶች መገለጫ ወይም ደግሞ ወንዶች ሴቶችን የሚያታልሉበት ትልቁ መንገድ እንደዚህ በማለት ነው። በወረቀት ወይም ደግሞ በቀለበት አላምንም፣ በወረቀት አላምንም፣ በመጋባት አላምንም፣ ወይም ደግሞ ፍቅረኛዬ ነች ብዬ በማስተዋወቅ አላምንም ብሎ የሚነግርሽ ከሆነ ይህ ሰው እየዋሸሽ መሆኑን መረዳት መቻል አለብሽ። አንድ ሰው ለወራት ወይም ደግሞ ለአመታት ፍቅረኛዬ ለማለት የማይፈልግ ከሆነ ይህ ሰው ያገባሻል ወይም የሚፈልግሻል ብለን ለመናገር አንችልም። ወንዶች እቺን የሚናገሯት ለማምለጫ መጠቀሚያ ወይም ደግሞ ማምለጫ መንገዳቸው መሆኗን እንመለከታለን። ከዚህ በተጨማሪ ብዙ ነገሮችም ደግሞ ከዚህ ጋር እያይዙ ሊሸውድሽ እንደሚችል መረዳት መቻል አለብሽ ማለት ነው። እንደ አንድ ጠንካራ ሴት፣ እንደ አንድ ምርጥ ሴት አንቺ ማድረግ ያለብሽ ወንድ ልጅ እንደዚህ ያለ ጊዜሽን እንዲፈጅልሽ መፍቀድ የለብሽም ብዬ አስባለሁ። አንድ ሰው ካልወሰነ ሊያገባሽ ማለት ነው ወይም ደግሞ ሊያስተዋውቅሽ ለቤተሰቦቹ ወይም ያለውን ነገር በሙላ ለአንቺ ለመስጠት ካልቻለ ያ ሰው አልፈለገሽም ማለት መሆኑን መረዳት መቻል አለብሽ ብዬ አስባለሁ። ወደ ሶስተኛዋ ውሸት እንሂድ። ሶስተኛ ውሸት ለአንቺ ብዬ ነው የተውኳት የሚልሽ ከሆነ ማለት ነው፣ ሌላን ሴትን ለአንቺ ብዬ ነው የተውኳት የሚልሽ ከሆነ ውሸታም መሆኑን መረዳት አለብሽ። እሷን የተወ አንቺን ወደፊት አለመቶ በምን እርግጠኛ ሆንሽ? ለሌላ ሴት መጥፎ የሆነ ወንድ ለአንቺ መጥፎ አለመሆኑን በምን ማረጋገጫ አለሽ የሚለውን ራስሽን መጠየቅ መቻል አለብሽ። ይሄንን ስላችሁ ሁሉም ወንዶች እንደዚህ ያደርጋሉ ማለት አይደለም። አራተኛው ምልክት ወይንም ደግሞ ውሸት
አፈቅርሻለሁ የምትለው አቃለች ወይም ደግሞ እወድሻለሁ የምትለው አቃለች አንድ ቀን ካየሽ በኋላ አፈቅርሻለሁ የሚልን ወንድ ምንድነው የምትይው ውሸታም ወይስ እውነቱን ነው ብለሽ መረዳት ትችያለሽ አፈቅርሻለሁ የእውነት ብሎ የሚናገር ወንድ ብዙ ነገሮችን ከቃሉ ይልቅ በድርጊቱ ሊያስረዳሽ የሚፈልግ ከሆነ ምናልባት ሊወድሽ ወይም ሊያፈቅርሽ ይችላል ማለት ነው ነገር ግን አፈቅርሽ አለው ይላል ነገር ግን በእውነት የማያደርጋቸው ነገሮች ካሉ ተመልከች ለምሳሌ የሚናገረው ነገርና ድርጊቱ የማይጣጣም ከሆነ በአፉ ብዙ ነገር ይልሻል ግን ድርጊቱ ሌላ ከሆነ ይሰው አፈቅርሻለሁ ቢልም ውሸቱን እንደሆነ መረዳት አለብሽ ቀድሚያ የማይሰጥሽ ከሆነ አንዲት ሴት ቀድሚያ ማታገኝ ከሆነ ከሰራውም ከሁሉም ነገር በላይ ለሱ ካልሆነች አፈቅርሻለሁ ቢል ማመን የለብሽም ከዚህ በተጨማሪ ለስሜትሽ የማይጨነቅ ከሆነ ታስባለች ትጨነቃለች ብሎ የማይጨነቅልሽ ከሆነ አፈቅርሻለሁ ቢል ማመን የለብሽም ከዚህ በተጨማሪ ለሚወዱት ጓደኞቹ ወይም ቤተሰቦቹ የማያስተዋውቅሽ ከሆነና ባንቺ የሚያፈር ለማስተዋወቅም ደግሞ ፍላጎት የሌለው ከሆነ አፈቅርሻለሁ ቢል ማመን የለብሽም ውሸቱ እንደሆነ መረዳት መቻል አለብሽ ከዚህ በተጨማሪ ሊተኛሽ ስለፈለገ ብቻ ወደድኩሽ አፈቀርኩሽ የሚልሽም ከሆነ ይሄም አይወድሽም ማለት ነው በተደጋጋሚ የሚዋሽ ከሆነ ውሸታም ወንድ አፈቅርሻለሁ ቢል ታምኚው አይገባም በትንሽ ያልታመነ በትልቅ ሊታመን ስለማይችል ማለት ነው ከዚህ በተጨማሪ በላይሽ ላይ ከሌሎች ሴቶች ጋር የሚሞዳሙድ ከሆነ በላይሽ ላይ ወደ ሌላ ሴት የሚሄድ ከሆነ አካላዊና ስሜታዊ ስብራት ወይም ደግሞ ጉዳት የሚያደርስብሽ ከሆነ ማለትም የሚደበድብሽ ከሆነ የሚሰድብሽ ከሆነ አፈቅርሻለሁ ቢልሽም ይሄንን መስማት የለብሽም ማለት ነው ውሸት እንደሆነ መረዳት አለብሽ አልኩ በኋላ ብታፈቅሪው ከዚህ አይነት ወንድ ጋር መቆየት የለብሽም ምንም ያህል ብትወጁ ብታፈቅሪው ነገር ግን ውሸታም ከሆነ ወንድ ጋር መቆየት የለብሽም መጀመሪያ ላይ ሁሌ ራስሽን መውደድ ደግሞ አለብሽ ምን ለማለት ፈልጌ ነው ከራስ በላይ እሱን አይደለም መጀመሪያ መውደድ ያለብሽ አንቺ ራስሽን መጀመሪያ መውደድ አለብሽ ራስሽን መውደድ ስትጀምሪ ለራስሽ ቦታ መስጠት ስትጀምሪ በአንቺ ዙሪያ የሚገኙ መርዘኛ የሆኑ ሰዎች ከህይወትሽ እየወጡ ይሄዳሉ ማለት ነው ስለዚህ መጀመሪያ ላይ ራስሽን መውደድ አለብሽ ብዬ አስባለሁ ስለዚህ ማንኛይቱም ሴት ምርጥ ወንድ ይገባታል ብዬ አስባለሁ ምርጥ ወንድ ደግሞ በድርጊት በየቀኑ የሚናገረውን ነገር የሚያረጋግጥልሽ መሆን አለበት የሚሰራው ሌላ የሚናገረው ሌላ ከሆነ ውሸታም መሆኑን መረዳት አለብሽ ጥቂት የማይባሉ ሴቶች ወንድ ልጅ ወድሻለሁ አፈቅርሻለሁ ሲል ስለሚላቸው ያምናሉ ማለት ነው ነገር ግን ያ መሆኑ አንመለከትም አንዳንድ ወንዶች እንደውም ምን ይላሉ የሴት ልጅ ልብ ቅቤ ነው ብለው ይናገራሉ በቀላሉ ይቀልጣል ብለው ይናገራሉ አፈቅርሻለሁ ወድሻለሁ ስላልካት አምናኛለች ብለው የሚናገሩ ሰዎች እንዳሉ ተረድተናል ማለት ነው አምስተኛውና የመጨረሻው የወንድ ልጅ ውሸት ሁሌ የማላገኘሽ የማልደውልልሽና ወይም ደግሞ አንቺ በፈለግሽው ቦታና ጊዜ የማልገኘው ትንሽ ቢዚ ስለሆንኩ ነው ብሎ ከነገረሽ ይሄም ሰው ይዋሽሽ ነው ማለት ነው ምናልባትም አስቸኳይ ስራ ሊኖረው ይችላል ነገር ግን አንቺም ጠንካራና ጉጉት ያለሽ ሴት እንደመሆንሽ መጠን አንቺ ቢዚ ልትሆኚ ትችያለሽ ነገር ግን በዛ ጊዜ ውስጥ በሙላ አንቺ ትደውይለታለሽ ታገኛለሽ ማለት ነው ስለዚህ ሁሌ ቢዚ የሚል ልምዱን አሜን ብለሽ መቀበል የለብሽም ማለት ነው ላንቺ ፍላጎት ስለሌለ ነው እንጂ ፍላጎት ቢኖር ምንም ያህል ቢዚ ቢሆን ላንቺ ቦታ ያጣም ማለት ነው እንደማጠቃለያ ግን እንጠቀማቹ ብዙ ነገሮች ሊኖሩ ይችላሉ ከነዛ ውስጥ አንዱ ብዙ ወንዶች አፈቅርሻለሁ የሚሉት ለራሳቸው ጥቅም ስሜትሽን ለማባበል መሆኑ መረዳት መቻል አለብሽ ይህንን ሁሉም ወንዶች ያደርጋሉ ማለት አይደለም አንዳንድ ወንዶች የእውነት እንደሚያፈቅሩሽ እንደሚወዱሽ ሊነግሩሽ ይችላሉ ይህ ሁኔታ ያጋጠማቸው ሴቶች ወይም ደግሞ የተታለሉ በውሸት የተሞሉ ሰዎች ወይም ሴቶች ካሉ ያማቸዋል ወይም ደግሞ ዳግመኛ ወንድ ልጅን አላምንም ብለው እስከ መደምደም ደረጃ ይደርሳሉ ስለዚህ ከመተኛትሽ በፊት ቃላቱን ሳይሆን ድርጊቱን ተመልከቺ ይህ የሚደጋግም ከሆነ በየጊዜው ደግሞ ቢዚ ነኝ ብሎ የሚነግርሽ ከሆነ ሁኔታውን ለመቆጣጠር መሞከር መቻል አለብሽ እንግዲህ እንደ ቦነስ መነግራችሁ ነገር አንዲት እህታችን የተናገረችው ነገር አለ የወንድ ልጅ ሁሉም ነገር እተዋለው ወይም ደግሞ የሚናገረውንም ጭምር ነገር ግን የሚያደርገውን ነገር ብቻ እመለከታለሁ በሚያደርገው ነገር ነው እንደሚወድኝና እንደማይወድኝ የማረጋግጠው ብላለች ጥሩ ሴቶች ለራሳቸው ጥሩ ሰዎች ለራሳቸው አያናፉም የሚለውን ደግሞ ትልቅ ትምህርት መውሰድ መቻል አለብን ወንድ ልጅ በተደጋጋሚ ስለራሱ ጥሩነት ወይም ደግሞ ስለሱ ትልቅነት የሚያወራሽ ከሆነ ይህ ሰውም ደግሞ እየዋሸሽ መሆኑን መረዳት መቻል አለብሽ ከዚህ በተጨማሪ መቼም አልዋሽም መቼም አልተውሽም ካንቺ ሌላ ሴት ዙር ብያ ላይም ብሎ በተደጋጋሚ ደግሞ
ይህን ነገር የሚነግርሽም ከሆነ ውሸት እንደሆነ መረዳት አለብሽ። ከዚህ በተጨማሪ ከአንቺ ሌላ ሴት አላውቅም፣ እኔ ቨርጂን ነኝ፣ ምንም አይነት ነገር አላውቅም ብሎም የሚነግርሽ ከሆነ ውሸት እንደሆነ መጠርጠር መቻል አለብሽ። አንዳንድ ሰዎችም ደግሞ በተደጋጋሚ አላገባሁም ልጅም የለኝም ብለው ነገር ግን ባለትዳር ሆነው ወይም አግብቶ የፈቱ ሆነው ይህን ነገር ይናገራሉ። ነገር ግን አንቺ ማየት ያለብሽ እውነተኛ ነገሩን ነው መሆን ያለበት። አግብቶም ከሆነ አግብቼ ነበረ፣ አሁን ግን ከሴት ጋር አይደለሁም ወይም ደግሞ ሌላ ጓደኛ ፈልጋሉ ብሎ እውነቱን ፍጥጥ ያለውን ከነገረሽ ልታሚው ትችያለሽ እንጂ ሽምጥጥ አድርጎ ከካደና በኋላ ላይ የሚታወቅ ከሆነ ግን እንደ ዋሸሽ መረዳት ትችያለሽ ማለት ነው። መጨረሻ ላይ የምነግራችሁ ነገር ብዙ እህቶቻችን ያጋጠማችሁን ነገር ነው። እሱም ቶሎ ወሲብ ጠይቆሽ እምቢ ካልሽውና ወዲያው ስልክሽን ብሎክ አረገሽ ወይም ደግሞ ከራቅሽ ይህ ሰው አንቺን አይደለም የፈለገሽ ከአንቺ ወሲብ ፈልጓል ማለት ነው። ስለዚህ ለወደፊት ለትዳር ወይም ደግሞ ለቁም ነገር የሚፈልግሽ ወንድ ከሆነ ወሲብ ብትከለኪውም እስከ መጨረሻው ከአንቺ ጋር ለመቆየት ይፈልጋል፣ ነገ እደርስበታለሁ ብሎ ያስባል ማለት ነው። ከዚህ በተጨማሪ አንዳንድ ወንዶች ደግሞ የሚዋሹት ትልቁ መንገዳቸው እንደዚህ ያደርግልሻለሁ ይልሻል፣ ስራ አስገባሻለሁ፣ ስራ ፈጥርልሻለሁ፣ ገንዘብ ሰጥሻለሁ፣ እንደዚህ ያኖርሻለሁ ብሎ ይነግርሻል። ምናልባት አንቺ ዛሬ ላይ ተቸግረሽ ከሆነ በደካማ ጎንሽ ለመግባት ማለት ነው። ስለዚህ ይህ ሰው ከተጠቀመብሽ በኋላ ዞር እንደሚል እርግጠኛ መሆን መቻል አለብሽ ብያለሁ። እስቲ እህቶቻችን ወንድ ልጅ ሲዋሽ ምን አይነት ነገሮችን ይናገራል፣ ምን አይነት ነገሮችን በናገር እናንተ ለማስማማት ይሞክራል የሚለውን ነገር ከስር ጻፉልን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለት ወንድሞች ይላለሁ። ቴንክ ዩ።